በዚህ ክፍለ ጊዜ ሪቪው ኩዌስችን ባዮሎጂ ሾርት አንሰር ኩዌስችኖችን እንሰራቸዋለን። ጥያቄ ቁጥር 5 ራይት ዘ ሜን ዲፍረንስ ቢትዊን ላይት ኤንድ ኤሌክትሮን ማይክሮስኮፕ። እስቲ ይህን ጥያቄ ከመመለሳችን በፊት የሁለቱም ማይክሮስኮፖች ምንነት እንመልከት። ላይት ማይክሮስኮፕ is an optical instrument that uses visible light and lenses to magnify small objects. It typically has a maximum magnification of about 1000 times and a resolution limit of approximately 200 ናኖሜትር። ላይት ማይክሮስኮፕ ቪዚብል ወይም የሚታይ ብርሃንና ሌንስ በመጠቀም ትናንሽ ነገሮችን አጉልቶ የሚያሳየን ሲሆን ከፍተኛ የማጉላት አቅሙ 1000 ጊዜ ነው። የማጥራት አቅሙ ደግሞ 200 ናኖሜትር ነው። ኤሌክትሮን ማይክሮስኮፕ is a type of microscope that uses beam of electrons to produce images of specimens. It also provides much higher magnification up to 2 million times and resolution up to 0.1 nanometers. ኤሌክትሮን ማይክሮስኮፕ ደግሞ የኤሌክትሮን ቢሞችን በመጠቀም ነገሮችን እስከ 2 ሚሊዮን ጊዜ አጉልቶ ማሳየት የሚችል ሲሆን 0.1 ናኖሜትር ያህል አጥርቶ የማሳየት አቅምም አለው። ስለ ላይት እና ኤሌክትሮን ማይክሮስኮፕ ይህን ያህል ካልን ወደ ጥያቄ እንመለስ። ጥያቄው የሁለቱን ልዩነት ዘርዝሩ ነው የሚለው። ከላይ ከዘረዘርናቸው ትርጉም ተነስተን የተወሰኑ ልዩነት እንዘረዝር እንችላለን። እነሱም types of radiation used. Light microscope uses visible light and lenses to magnify objects. Where electron microscope uses beam of electron to magnify small objects. ትርጓሜውን ከላይ መመልከት ትችላላችሁ። magnification and resolution። እስቲ ከላይ በሰጠነው ትርጓሜ መሰረት የሁለቱም ማይክሮስኮፖች magnification እና resolution ጻፉ። cost and size. Light microscope በጥቅሉ አነስተኛና በተመጣጣኝ ዋጋ የሚሰራና ለአጠቃቀምም ቀላል ሲሆን ኤሌክትሮን ማይክሮስኮፕ ግን ሳይዙ ወይም መጠኑ ትልቅና በጣም ውድ ሲሆን ለአጠቃቀምም የተካነ ባለሙያ የሚፈልግ ነው። ጥያቄ ቁጥር 6 ራይት ዘ ፈንክሽን ኦፍ ዘ ፎሎዊንግ ኮመን ላቦራቶሪ ቱልስ። ማለትም እታች የተዘረዘሩትን የላቦራቶሪ መሳሪያዎችን አገልግሎት ወይም ጥቅም ጻፉ። መጀመሪያ ላይ የምናገኘው ቱል ፍላስክ ነው። ፍላስኮች የሚጠቅሙን የኬሚካል ፍሳሾችን ለማቀላቀል፣ ለማሞቅ ወይም ለማስቀመጥ ነው። በተለያየ ቅርጽና ይዘት ይገኛል። በሁለተኛ ላይ የምናገኘው ቱል ቴስት ቲዩብስ። Test tubes used for holding, mixing or heating small quantities of substances, allowing for easy observation of reactions. Test tubes ትናንሽ የሆኑ ሰብስታንሶችን ለመያዝ፣ ለማቀላቀል እና ለመሞቅ ይጠቅሙናል። በዚህ ሂደትም የሪአክሽኖችን ለሚያደርጉት ሂደት ቀላል የሆነ እይታ ይሰጠናል። Wash bottle used for rinsing or dispensing distilled water or other solvents. Wash bottle ደግሞ የተለያዩ ፍሳሾችን ለማጣራት የሚጠቅም መሳሪያ ነው። ድሮፐር used to transfer small amounts of liquids accurately. ድሮፐር የሚጠቅመን ትንሽ መጠን ያላቸውን ፍሳሾች ትክክል ወይም ልክ በሆነ መጠን ለማስተላለፍ ይረዳናል። ቴስት ቲዩብ ራክ used to hold test tubes securely, allowing for organization and stability during experiments. ቴስት ቲዩብ ራክ ቴስት ቲዩቦችን በጥንቃቄ ለመያዝ ይጠቅመናል። ይህም ኤክስፐሪመንታችን ስታቢሊቲ ወይም የተረጋጋ እንዲሆን ይረዳናል። ስፓቱላ spatula is used for mixing substances into a solution, stirring the solution and scarping objects. It's shaped like spoon. ስፓቱላ ሰብስታንሶችን ለማቀላቀል የሚረዳን ቁስ ሲሆን የማንኪያ ቅርጽ ያላቸው መሳሪያዎች ናቸው። Dissecting pan is an equipment used as a pan on which the specimen is kept while it's being dissected to study its internal organs. Dissecting pan ናሙናዎችን የውስጣዊ አካል ለማጥናት እንደ መያዣነት የምንጠቀምበት ዕቃ ነው። ሞርታር ኤንድ ፔስታይል is used for grinding, crushing or mixing various substances. ይህ መሳሪያ የተለያዩ ንጥረ ነገሮችን ለመሰባበር፣ ለማድቀቅ በተጨማሪም ለማቀላቀል የሚጠቅመን የዕቃ አይነት ነው። ጥያቄ ቁጥር 7
ከዚህ በታች ተዘርዝረው የምናገኛቸውን የላብራቶሪ ሴፍቲ ምልክቶችን ምንነት ወይም ትርጉም ጻፉ። የመጀመሪያው ምልክት በላብራቶሪ ውስጥ በምታዩበት ጊዜ በላብ ውስጥ ለምርምር ታስበው የሚገኙ አይጦችን በእጅ መንካት ክልክል ነው የሚል ሳይን ወይም ምልክት ነው። ሁለተኛው ዌር ሴፍቲ ጋግልስ፣ ይህም የአይን ጭንብል ወይም የላብ መነጽር አርጉ የሚል ምልክት ነው። በሶስተኛ ላይ የምናገኘው ዌር ፕሮቴክቲቭ ክሎዚንግ ማለትም የላብ ኮት ወይም ልብሶች ልበሱ የሚል ሳይን ነው። አራተኛ ዌር ግላቭስ፣ ይህም የእጅ ጓንት ልበሱ ማለት ሲሆን ከተለያዩ ነገሮች ንክኪም ይጠብቀናል። አምስተኛ ላይ የምናገኘው ምልክት ዱ ናት ኢት ፉድ ሂር ኦር ብሪንግ ኤኒ ፉድ ማለትም ምግብ ይዞ መግባትም ሆነ መብላት የተከለከለ ነው። ስድስተኛ ላይ የምናገኘው ኖ ፖሪንግ ኦር ዱ ናት ስፒል፣ ይህም የተለያዩ ፍሳሾች በላብ ውስጥ ማፍሰስም ሆነ ማንጠባጠብ የተከለከለ ነው ማለት ነው። ጥያቄ ቁጥር 8 Why does microscope has several objective lenses? ማለትም ለምንድነው ማይክሮስኮፖች በርካታ ተግባራዊ ሌንሶች ያላቸው? ማይክሮስኮፖች በርካታ ኦብጀክቲቭ ሌንሶች አሏቸው። ይህም የተለያየ ደረጃ ያለው የማጉላት አቅም ማይክሮስኮፓችን እንዲኖረው ያደርጋል። ይህም ተጠቃሚው በተለያየ ዲግሪ ስፔሲመንስ ወይም ናሙናዎችን እንዲመለከት ይረዳዋል። ጥያቄ ቁጥር 9 What will happen to the field of view in microscope as you close the diaphragm? ማለትም የማይክሮስኮፖቹን ዲያፍራም እየዘጋን በመጣን ቁጥር በእይታችን ላይ ምን አይነት ለውጥ ያመጣል? ጥያቄያችንን የተሻለ ግልጽ ለማድረግ እንዲረዳን ዲያፍራም ምን እንደሆነ እንመልከት። ዲያፍራም ማለት የማይክሮስኮፕ አካል ሲሆን ወደ ናሙናችን የሚያልፈውን የብርሃን መጠን የምንቆጣጠርበት የማይክሮስኮፕ አካል ነው። As you close the diaphragm, the field of view becomes darker because less light passes through the specimens. This reduction in light can increase the contrast of the image, making certain structures more visible, but it also limits the amount of detail seen as the brightness is reduced. ማለትም ዲያፍራሙን እየዘጋን በመጣን ቁጥር ወደ ናሙናችን የሚገባው የብርሃን መጠን እየቀነሰ ይመጣል። ይህም የምስሉን ኮንትራስት ወይም የእይታውን ጥልቀት በመጨመር አንዳንድ ለመለየት የሚከብዱ ወይም የሚያስቸግሩ ነገሮችን ጎልተው እንዲወጡ ያደርጋቸዋል። ነገር ግን የምስሉን አጠቃላይ ደማቅነት ወይም ብሩህነት ሊቀንስብን ይችላል። ጥያቄ ቁጥር 10 Why should you always focus on a microscope by moving the objective lens away from the specimen? ማለትም ለምንድነው አንድ ምስልን ፎከስ ወይም ትኩረት ለማድረግ ኦብጀክቲቭ ሌንሳችንን ከናሙናው የምናርቀው? We move the objective lens away because to prevent accidental damage to the slide or the lens. ማለትም ኦብጀክቲቭ ሌንሳችንን ወደ ናሙናው ወይም ስላይዱ ካስጠጋነው ሌንሳችንን በተጨማሪም ናሙናችን እና ስላይዳ ችንም ጭምር ሊጎዳብን ይችላል። ስለዚህ እነኚህን ጉዳቶች ለማስቀረት ሁልጊዜ ኦብጀክቲቭ ሌንሳችንን በማራቅ ነው ፎከስ ማድረግ ያለብን ማለት ነው። ጥያቄ ቁጥር 11 Explain the importance of adding oil immersion when using high power objective and also how. high power objective በምንጠቀም ሰዓት oil immersion ለምን እና እንዴት እንጨምራለን? Adding oil immersion is important when using high power objective because it increases the resolution by reducing light refraction. The oil has a similar refractive index as glass, allowing more light to pass directly from the specimen into the objective lens. To use oil immersion, place a drop of immersion oil on the slide before lowering the objective lens into it, ensuring the space between the lens and the slide is filled with oil. ማለትም oil immersion ከፍተኛ ኃይል ያላቸው ኦብጀክቲቭ ሌንሶች ኦብጀክቲቮችን ይህም ከ100 ታይምስ ወይም ከ100 በላይ ማግኒፊኬሽን ፓወር ለሆኑ እንጠቀማለን። ምክንያቱም የብርሃን መቆራረጥን በመቀነስ ሪዞሉሽናችንን ወይም የምስላችንን ጥራት ይጨምርልናል። አጨማመሩም የኢመርሽን ኦይል ጠብታ በስላይዳችን ወይም መሰል የናሙና ማስቀመጫችን ላይ በመጨመር በሌንሱና ስላይዱ መካከል ክፍተት መኖሩን ያረጋግጥልናል። ነገር ግን ምንጊዜም ቢሆን ይህን የምናደርገው ኦብጀክቲቭ ሌንሱን ዝቅ ከማድረጋችን በፊት ነው። ጥያቄ ቁጥር 12 List at least 3 field tools used by biologists. ማለትም ባዮሎጂስቶች ከሚጠቀሙባቸው መሳሪያዎች መካከል ሶስቱን ጥቀሱ። ከላይ ለመመ
ለመመልከት እንደሞከርነው ጥያቄ ቁጥር 6 ላይ ቱልስ ኦፍ ባዮሎጂን ለመመልከት ሞክረናል። እስቲ የተወሰኑትን ከዛ ሪፈር በማድረግ ይህኛውን ጥያቄ ለመመለስ እንሞክር።